እንዴት ያስተናችሁ ወይ እንዴት ናችሁ? ዲሞራኒን ዛሬ ሜላ የጸጉር ቪዲዮ ይዤ መጣሁ። የዛሬ ጸጉር ደግሞ ከጁሊያ ጸጉር ድርጅት ያነሳሁት ነው የሚሆነው። ይሄ ማለት ነው አንኛ ይሄን ድርጅት ብዙ ጊዜ ቻናሌ ላይ አሳያችኋለሁ። የምትወዱት እኔ የምወደው ሁላችንም የምንወደው ድርጅት ነው። ይሄ ዛሬ ያረኩትኝ ጸጉር ግን የመጨረሻ ልዩ ነው። በጣም ብዙዎቻችሁ ይስማማችኋል፣ ትወዱታላችሁ። ምክንያቱም ምንም ሌስ አለው ግን የለውም፣ ተቆርጦላችሁ ነው የሚመጣው። ሁሉ ነገር ተሰርቶ ተቆርጦ እናንተ ምንም የምታረጉት ነገር የለም። አንስታችሁ ብቻ ጭንቅላታችሁ ሊወስዳችሁ ስክት ማድረግ ነው። ስለዚህ ያለምንም ጄል አላስፈለገኝም፣ ግሉ አላስፈለገኝም፣ ምንም ነገር ሳያስፈልገኝ እንደዚህ ቁጭ አድርጌ 5 ደቂቃ 10 ደቂቃ ሳይፈጅባችሁ ማለት ነው ጸጉሩን ብቻ ትንሽዬ በውሃ ረጠብ አድርጌ ስታይል አድርጌው የጨረስኩት ጸጉር ነው እና ይህንን አትወዱትም ብዬ አሰብኩኝ። ሁሌም እንደማደርገው ታዲያ የጸጉሩን ኢንፎርሜሽን በሙሉ ታች ዲስክሪፕሽን ቦክስ ስር ጽፌ ዘርዝሬ ያስቀምጠላችኋለሁ። ዋጋውን በጣም ቆንጆ ነው፣ ተመጣጣኝ ነው። ስለዚህ በተለይ ሌስ መቁረጥ ለማትችሉ ሰዎች ይሄ ጸጉር ይስማማችኋል ብዬ አሰብኩኝ። እንደምታዩት ምርጥ ምርጥ ከል የሆነ 24 ኢንች ቁመት ያለው ጸጉር ነው። ስለዚህ ይህን ጸጉር የምትፈልጉ ሰዎች ዲስክሪፕሽኑን ቼክ ማድረግ እንዳትረሱ። ይህንን ጸጉር እራሱኑ ከኔ መግዛት የምትፈልጉ ሰዎች ካላችሁ ኢንስታግራም ላይ መታችሁ ሜሴጅ ጻፉልኝ እና በጣም በቆንጆ በተመጣጣኝ ዋጋ እሸጥላችኋለሁ። ለምኑም አሁን ብዙ ሳላወራ ቀጥታ ወደ ቪዲዮ እንግባ። እሺ ጋይስ፣ ዛሬ ደግሞ ያነሳሁትን ጸጉር መጥበን እንደነገርኳችሁ ከጁሊያ ጸጉር ነው። ይሄ ጸጉር ድርጅት አንደኛ ውድጄ ደጋግሜ ከማሳያችሁ ድርጅቶች አንዱ ነው እና የዛሬውንም ጸጉር በጣም አትወዱትም ወይ ብዬ አሰብኩኝ። ይሄ ፓኬጂንጋቸው ኦሬንጅ ነው፣ እዛ ውስጥ ይታያችኋል ብዬ አስባለሁ እና በጣም ደስ ይላል ብዬ አስባለሁ። ከዚያ ደግሞ ካርቶኑ ተመሳሳይ ኦሬንጅ ነው። ይሄ ጁሊያ ሄር የሚለው አሁን ውስጡን ከፍቼ የምታገኙትን ነገሮች አሳያችሁና ቀጥታ ጸጉሩን ወደ ማድረግ እንገባለን። ምክንያቱም ዛሬ ያነሳሁትኝ ጸጉር ምንም አይነት ስራ አይጠይቅም፣ ሌስ የለውም። ሌሱ ተቆርጦ ተዘጋጅቶላችሁ ነው የሚመጣው። ለምንም እዚህ ውስጥ ይህንን የመሰለ ጸጉር ነው አብሮ ይህንን የመሰለ የጁሊያ ሄር ጸጉራችሁን ለጥ ማድረጊያ ባንድ አለ፣ የዊክ ካፕ አለ፣ እኒህን የመሰሉ ደግሞ ሌሎች ጉዲዎችም እዚህ ውስጥ አሉ። እኔ ዛሬ አነሳሁትኝና ማሳያችሁ ጸጉር በተለይ እናንተ በጣም በጣም ትወዱታላችሁ ብዬ ያሰብኩትኝ ይህንን የመሰለ ግሉለስ ሌሱ ተቆርጦ የሚመጣ ሁሉ ነገር ተዘጋጅቶ የመጣ ውብ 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 ከርሊ ጸጉር ነው። የከርል ፓተርኑም እንደምታዩት ምርጥ ምርጥ የሆነ ሉዝ የሆኑ ከርሎች ናቸው። ስለዚህ ስታረጉት የመጨረሻ የሚያምር የሚያምር ጸጉር ነው እንደምታዩት። ይሄ ውስጡ ደግሞ ማለት ነው በደንብ እንደዚህ አየር እንድታገኙ ምን እንድታገኙ ልጥፍ ያለው ሳይሆን እንደዚህ ክፍተት ክፍተትም አለው። ስለዚህ በደንብ አየር ታገኛላችሁ። እንደ ልባችሁ ጸጉራችሁ እየተነፈሰ ሳይታፈን ማድረግ የምትችሉት ጸጉር ነው። የመሀሉ ክፍያ ኦልሬዲ ተከፍሎ ስለሚመጣ እሱኑ ጠብቄ ስታይል ለማድረግ ሞክራለሁ። በተረፈ ይህንን የመሰለ ውብ ቀላል፣ በድጋሚ ሌሱም አቆራረጡ የበሻ አሪፍ ስለሆነ እናንተ ምን የምትሰሩት ስራ የለም። እንደምታዩት ትንሽዬ ብቻ ነው የሌስ ስፕሬይ ወይ ደግሞ ፋውንዴሽን ቢሆን ቀባ ቀባ አርጌው ትንሽዬ ጸጉሩን ይሄ ሌሱን ማለት ነው ከኔ ጋር አመሳስለዋለሁ። ከዛ በተረፈ ጥልቅ ማድረግ ነው 4 ነጥብ ምን የምትሰሩ ስራ የለም። ስለዚህ ቶሎ ይህንን አርጌው ጸጉሩን ውሃ ረጨት ረጨት አርጌበት በደንብ ሙዝ አርጌ ልጥፍ አርጌ አሳያችኋለሁ።
እሺ ጋይስ እንዳያችሁት እንግዲህ እኔ መጭሻው ጥይት ይሄ ነው ማለት መጀመሪያ ላይ የማል ክፍያ ማረን ጀመርኩኝና ሳስበው የጎን ክፍያ በለጥ ያምራል በማለት እኔ ላይ ቢያንስ ማለት ነው ወደ ጎን ክፍያ ቀይሬያለሁ እና በውጤቱ በጣም ደስተኛ ነኝ እንደምታዩት ምንም ሌሱ የቱ ጋር እንዳለ ራሱ መንገራት ትችሉም እና በነገራችን ላይ ሌሱ ማለት ነው በሙሉ 13 አይደለም መግቢያ ላይ ነግሬያችኋለሁ ነገር ግን ከዚህ ከግማሽ የሚጀምር ነው ስለዚህ ፈልጋሚ ያል ምንም ጣጣ ግሉ ሳታረጉ ጄል ሳታረጉ ስከታርቃችሁ ወጥት ማለት ለምትፈልጉ ሰዎች የሚስማማ ጸጉር ነው እና ያለ ምንም ጥርጥር ብዙዎቻችሁ ይስማማችኋል ተወዱታላችሁ በድጋሚ ሊንኩን ማለት ነው ታች ማግኘት ትችላላችሁ ከኔ መግዛት የምትፈልጉ ሰዎች ኢንስታግራም ላይ መጣችሁ ሜሴጅ ጻፉልኝ በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው ለዛሬ ዲቦራ ነኝ